ሰላም ጤና ይስጥልን ውድ የኢትዮጵያ ነገ ተከታዮች የለተሰኞ ያዚያ 16 2015 ዓ.ም ከኢትዮጵያ ነገ ዕለታዊ አዳዲስ መረጃዎች ይዘናችሁ መተናል እስከ መረጃዎቹ ፍጻሜ ድረስ አብራችሁ ይቆዩ ራሱን የኦሮሞ ነፃነት ብሎ የሚጠራው ቡድን ከዚህ በኋላ መንግስት ኦነግ ሸሌ ብሎ እንዳይጠራኝ ብለዋል ጠቅላይ ሚኒስትር አብይ ከታጣቂው ቡድን ጋር በታንዛኒያ ድርድር እንደሚጀመር መናገራቸው ተከትሎ ቡድኑ ትናንት ምሽት ምላሽ ሰጥተዋል ለድርድር ያቀረብኳቸው ቅድመ ሁኔታዎች ሁሉም ተቀባይነት አግኝተዋል ሲልም ገልጿል ሆኖም ቅድመ ሁኔታዎቹ ምን ምን እንደሆኑ ከመናገር ተቆጥቧል በመንግስትና በኦሮሞ ነጻነት ጦር መካከል ነገ የሚጀመረው ድርድር አስመልክቶ አማጺው በወጣው መግለጫ ያቀረብኳቸው ሁሉም የድርድር ቅድመ ሁኔታዎች ተቀባይነት አግኝተዋል ብለዋል አማጺው የኦሮ የኦሮሞ ነጻነት ጦር እንዳለው ድርድሩ በሶስተኛ ወገን ና ገለልተኛ በሆኑ አካላት እንደሚደረግ ያቀረበው ቅድመ ሁኔታ በመንግስት በኩል ተቀባይነት አግኝተዋል ወደ ድርድር ለመግባት ወስነናልም ብለዋል ሌሎች ያቀረበውን ቅድመ ሁኔታዎች ከመዘርሰር ተቆጥቧል ትናንት የሰላም ድርድር እውቅና ለመስጠት በወዳጅነት አደባባይ በተዘጋጀው መድረክ ላይ ጠቅላይ ሚኒስትር አብይ አህመድ እንደተናገሩት የመንግስት ተደራዳሪ ቡድን ከኦነግ ሸኔ ጋር ታንዛኒያ ውስጥ ይጀመራል ማለታቸው ይታወቃል ሆኖም የአደራዳሪ ማንነት ሁለ ሁለቱም ቡድኖች አልገለጹም የኦሮሞ ነጻነት ጦር በመግለጫው የቆመለትን አላማ ለማሳካት ጦርነት አማራጭ ነው ብሎ እንደማያምንና ከዚህ በፊትም በተደጋጋሚ ለሰላም ዝግጁ መሆኑን ሲገልጽ እንደነበርም አምስቷል በትናንትና ሁለት ጠቅላይ ሚኒስትር አማጺው ቡድን ኦነግ ሸኔ ብለው መጥራታቸው እንዳሳዘነውም ገልጿል የኢትዮጵያ መንግስት ራሱን የኦሮሞ ነጻነት ሰራዊት ብሎ ከሚጠራው የኦነግ ሸኔ ቡድን ጋር የሰላም ድርድር ለማካሄድ በገዢው ብልጽግና ፓርቲ ምክትል ፕሬዝዳንት የሚመራው ኮሚቴ መቋቋሙን ይፋ ያደረገው ባለፈው መጋቢት ወር ነበር የፌዴራል መንግስት ኦነግ ጋር የሰላም ድርድር ለማካሄድ ከአስር በላይ ሙከራዎች አድርጎ እንደነበር መጋቢት 192015 በነበረው የፓርላማ ውሎ ላይ መግለጹ ይታወሳል ይህኑ የፓርላማ የተናገሩ ጠቅላይ ሚኒስትር አብይ የሰላም ድርድርን በተመለከተ መንግስት ከዚህ ቀደም ያደረጋቸው ሙከራዎች የሚፈለገውን ውጤት አለማምጣታቸውን አስታውቀው ነበር ጠቅላይ ሚኒስትሩ ሙከራዎቹ ውጤት ያላመጡበት ምክንያት ሲያብራሩ ያስቸገረው ነገር እንድ የተሰባሰበ ኃይል ባለመሆኑ የምንነጋገርባቸው ኃይሎች የተለያዩ ሀሳብና አቋም ይዘው ስለሚመጡ ነው ብለው ነበር ይህን ተከትሎ የኦሮሞ ነጻነት ሰራዊት ባወጣው መግለጫ ከዚህ ቀደም የተደረጉት ሙከራዎች የሰራዊትን መኮንኖች እጅ እንዲሰጡ የማግባባት ስራዎች እንደሆኑ በመጥቀስ የጠቅላይ ሚኒስትሩን ገለጻ መተቸቱ አይዘነጋም አማጺ ቡድኑ በዚህ መግለጫው ከፌዴራል መንግስት ጋር በሚደረግ የሰላም ንግግር ላይ ሶስተኛ ወገን የሆኑ አለም አቀፍ አካላት እንዲሳተፉበት ከዚህ ቀደም ያቀረበውን ቅድመ ሁኔታ በ ድጋሚ አንስቶ ነበር የሰላም ሰባኪ ሆነው የታዩት አቶ ጌታቸው ረዳ በወዳጅነት አደባባይ በትናንትና ዕለት በወዳጅነት አደባባይ የተካሄደው የፕሪቶሪያው የሰላም ስምነት መዝጊያ ፕሮግራም ማነጋገሩ ቀጥሏል በምሽቱ ፕሮግራም ላይ አቶ ጌታቸው ረዳ የሰላም ሰባኪም ሆነው ታይቷል ህዋት በወልቃይትና ራያ በኩል ጦሩን እያስጠጋ ባለበትና አዳዲስ ምልምል ወታደሮቹን እያሰለጠነ በሚገኝበት በዚህ ወቅት ነገሮች ሁሉ እንደ ሆኖ መቅረባቸው ብዙዎችን ደስ አላሰኘም በትናንቱ የአዲስ አበባ የወዳጅነት አደባባይ ተከናወነው መርሃ ግብር ላይ የኢትዮጵያ መንግስትና ህወሀት ወክለው በደቡብ አፍሪካ የሰላም ስምነት ንግግር ሲያደርጉ የነበሩ ልካን አባላት ሽልማት ተበርክቶላቸዋል የትናንቱ ዝግጅት አስመልክቶ ጋዜጠኛ መሳይ መኮነን የተለመደ ጠንከር ያለ ትችቱን ጽፏል በመሐላችን ንፋስ አይግባ ያሉት የኦሮሚያ ብልጽግናና ህወቶች አማራ ክልል ላይ መከላከያ ሰራዊትን አዝምተው ሰላም ሆይ ሰላምሽ የተቀደሰ ይሁን አይነት ዝማሬና ሽብሸባ እያደረጉ ናቸው ብለዋል አዲስ አበባ ላይ ሰላም ስትወደስና ስትምነሸነሽ በ300 ኪሎ ሜትር ርቀት ላይ እስከ ፍንጫው የታጠቀ የሀገር መከላከያ ሰራዊት በአማራ ክልል ትጥቅፍቱ በሚል ህዝቡን ቤት ለቤት እያስጨነቁ ነው ያለው መሳይ ወለጋ ላይ በሆሮ ጉድሩ አቤ ደንጎሮ እና በአንገር ጉትን ኦሮሚያ ልዩ ኃይል ማንነት መሰረት ባደረገ መጠነት ሰፊ ዘመቻ ሰምሪት ወስዶ እያፈናቀለ እያሰረ ነው ብለዋል ከዚህ በተጨማሪም በሐዋሳ የሚገኘው ኢንዱስትሪ ፓርክ ውስጥ የጨርቃጨርቅ ፋብሪካዎች ውስጥ ከ800 የኦሮሚያ ልዩ ኃይል ዩኒፎርም ትዛዝ ተሰጥቷቸው በጥድፊያ እያዘጋጁ ነው ሲል ጥብቅ መረጃውን አጋርቷል በደቡብ ኢትዮጵያም ኮንሶ ድራሼ በርካታ ሰዎች የተገደሉበት ግጭት ተቀስቅሶ በሺዎች የሚቆጠሩ ነዋሪዎች ወደ አጎራባች አካባቢዎች ሸሽቷል ደብረ ብርሃን ዙሪያ በመከላከያ ሰራዊት ታፍናለች ማል ኢትዮጵያ አዲስ አበባ የሚፈናቀሉ ተራ ክስተት ሆኖ ቀጥሏል አፈናና እስሩ ልካቷል በየመቶ ሜትር ርቀቱ ሦስት እና አራት የታጠቁ የጸታ ኃይሎች አዲስ አበባ ላይ ይታያሉ ሆኖም ወዳጅነት አደባባይ ሸብረቡ ቀጥሏል እፍ ያለ ፍቅር ውስጥ የገቡት የትናንት ጌታና ሎሌዎች ቦታ ተቃይረው ሰላምን ከአፋቸው እንደወንዝ ጀረት ያፈሱታል የሀገሪቱ ወደ ከፋ አዘግጥ የወሰዱት ሰዎች በደም የተከረጃቸው አጨባብጠው በእብሪትና ትቢት የደነደነው ትከሻቸው አነካክተው ልናመሰግናት ልናወድሳት ማለታቸው የሚሊዮኑ ዋልድ ካልሆነ በቀር ሌላ መግለት መግለጫ አይሰጠውም ሲል ጠንከር ያለ ትችቱን ሰጥቷል መሳይ አክሎም ከህዋቶች መንደር ሁነኛ ሰው ያሰራጨው መረጃ ብቻ እነዚህ የውሸት ሰላም ሰባኪያን ሞራል አባልነት ህሊና ቢስነትና የሚገባ ያሳያል የህዋት ሰው እንደነገረን በህዋት ጀነራሎች በግድ እንዲያረግዙ የተደረጉት መቶ 50 በላይ ወጣት የትግራይ ሴቶች በመቀላ ዩኒቨርሲቲ ውስጥ በእስር ላይ ይገኛሉ የትግራይ ብርቱ ስቃይ ላይናት በኦሮሚያ ብልጽግናና ሸር ብትን እያሉ ባሉት በነጌታቸው ረዳ ሁኔታ ትግራይ ህዝብ አንገቱን ሰብሮ የመሄድበት አቶ ተቀምጧል ከአንድ ቤት እና አራት የተገደለበት ቤተሰብ እርሙን እንዳያወጣ ተደርጎ የልጆቹን ሀዛ ሆድ ውስጥ ረምጥ ሆኖበት ቀርቷል እነ ጌታቸው አዲስ አበባ ላይ ሰላም ነ ሄዱታል ይህም ጊዜ ያልፍ ይሆን በማለት ሀሳቡን አጋርቷል ፍርድ ቤቱ በመስከረም አበራ ላይ ተጨማሪ የአስር የምርመራ ቀናት ፈቀደ የፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት በመስከረም አበራ አየለ ላይ ተጨማሪ የአስር የምርመራ ቀናት ፈቅደዋል መስከረምን ፍርድ ቤት ያቀረባት የፌዴራል ፖሊስ ተጠርጣሪዋ ለኢመደበኛ መደበኛ አጀቶች ወታደራዊ ስልጠናና የተኩስ ለመመድ ስትሰጥ ነበር ሲል ለፍርድ ቤት ማስረዳቱ ይታወሳል ፖሊስ ተጠርጣሪዋ በማህበራዊ ትስር ገጾቿ ማለትም በፌስቡክ ገጿና ኢትዮ ንቃት በተሰኘው የኢትዮፕ ቻናሏ በኩል ውከትና ብጥብጥ አስነስታለች የህገወጥ መንግስቱንና ህገ መንግስት ስርዓቱን በኃይል ለመናድ የተቃጣ ድርጊት ነው ብለዋል መስከረም በአንድ አመት ጊዜ ውስጥ ለስር ስትዳረግ ለሶስተኛ ጊዜ ነው በአማራ ክልል የልዩ ኃይል መልሶ ማደራጃት በተመለከተ በተሳሳተ መረጃ ጉዳዩን ወደ ሁከትና በጥብጥ እንዲቀየር በማድረጓ ነው በሚል አቅርበዋል በዚህም የሰዎች ህይወት አልፈዋል ንብረት ወድመዋል ያለው ፖሊስ ባለፉት 13 ቀናት ለመገናኛ ብዙሀን ባለስልጣን ለመንግስትና የግል ባንኮች ደብዳቤ በመጻፍ ማስረጃዎችን በመሰብሰብ ስራዎችን ሲሰራ መቆየቱን አብራርተዋል ፖሊስ አማራ ክልል በተፈጠረው አለመረጋጋት ተከትሎ ግን ወደ ቦታው አቅንቶ ምርመራ ለማድረግ መቸገሩን በመግለጽ ተጨማሪ 14 ቀናት እንዲሰጠው ጠይቋል ይህ ተከትሎም ፍርድ ቤቱ 10 ተጨማሪ ምርመራ ቀናት ፈቅዶ ለሚያዚያ 262015 ዓ.ም ተለዋጭ ቀጥሎ ሰጥቷል የለተሰኞ የኢትዮጵያ ነገ ዕለታዊ አዳዲስ መረጃዎቻችን የሰማቻቸው ነበሩ ጤና ይስጥልን